fait, tu vois, tu as le nom, tu as le nom, on aussi la finish, on est en bas.
Thank you.
ቴፕ ማማሰል ጠይቃ ኋላ ላይ ግን ጋዙን ቀንሶ ቀስ ብሎ ትንሽ ማብሰል ገፈል ገፈል ማለት ሲጀምር ስለተከታተላችሁን በጣም አመሰግናለሁ። ይሄን ይመስል ነበር አጥቴ ወላችሁ። ይሄኛው ቅቤ ያለው ይሄኛው ደግሞ ለልጄ ነው በስኳር ነው። እስቲ የኔን ልቅመስና ላሳያችሁ ልንገራችሁ ማለት ነው። ላችሁ እንዴት እንደሚያምር ዋው! በጣም አሪፍ ነው። እና እናንተም ሰርታችሁ ተጠቀሙ። ከወደዳችሁት ላይክ ሼር አድርጉ። አመሰግናለሁ። ባይ።